ሙሉ ቲክቶክ ታያላችሁ፣ ዩቲዩብ ታያላችሁ፣ ስትሪምም ታያላችሁ። ግን እናንተ ምንም እየተጠቀማችሁ አይደለም። ዛሬ ግዴላችሁ የመጣሁት ዌብሳይት ይህንን ነገሮች በማድረግ ብቻ በቃ ከ50 እስከ $100 መስራት ትችላላችሁ። ሊሚት ስለሌለው እናንተ እስካልሰለቻችሁ ከዛ በላይ መስራት ትችላላችሁ። በሁሉ አገር የሚሰራ ስለሆነ ኢትዮጵያ ሆናችሁ መስራት ትችላላችሁ ማለት ነው። ስለዛ ቪፒኤን ማብራት የሚባል ችግርም የለም ማለት ነው። ስለዛ ከእናንተ የሚያስፈልገው ኢንተርኔት ብቻ። ያ ኢንተርኔት ስላለን ይህንን ቪዲዮ እያያችሁት ያላችሁ ታረድ። ስለዛ ቀላል ነው ማለት ነው። ሁሉም ሰው ሊሰራው የሚችለው ነገር ስለሆነ እናንተ የሚችላችሁ መጥቻለሁ ማለት ነው። እንግዲያውስ ዌብሳይቱን ላስተዋውቃችሁ። ሰላም፣ እንኳን ወደ ነቄ ቻናል በሰላም መጣችሁ። ነቄ ዩቲዩብ ቻናል ለወጣቶች በወጣቱ በእኔ የተመሰረተ ዩቲዩብ ቻናል ሲሆን ይህ ዩቲዩብ ቻናል ወጣቶችን ይጠቅማል፣ ያስተምራል የሚሉ ነገሮች ላይ ቪዲዮ እየሰራሁኝ በዛው ምንም እየተማርኩኝ ለእናንተ እያሳየሁኝ አብረን ተጋገዝ ነቄ እንድንሆን ብዬ የመሰረትኩት ዩቲዩብ ቻናል። እናንተም ሰብስክራይብ፣ ሼር በማድረግ ተተባበሩኝ። አመሰግናለሁ። ወደ ቪዲዮ ሁላችን ስልካችን ላይ ኮምፒውተራችን ላይ reward.io ብለን ተፍታለን። reward.io ብለን ስንገባ ይህ ይመጣል ማለት ነው። ቀጥታው ወደዚህ ነው የሚወስደው። እዛ ላይ እዚህ ጋር እንደምታዩት ከ120,000 በላይ ተጠቃሚ አለ። ይህ ማለት በጣም ትልቅ ነው ማለት ነው። 120,000 ሰው አምኖት ከዚህ ብር ያወጣል ማለት ነው። ከጎን ደግሞ እንደምታዩት በቀን አንድ ሰው ቢያንስ $8 ያወጣል ማለት ነው። ቢያንስ $8 ያወጣል ማለት ነው። ያው እዚህ ጋር እንደምታዩት እስካሁን 900 ያው ባጭሩ 1 ሚሊዮን ብር ሰጥቷል እስካሁን ማለት ከተከፈተ በጣም አጭር ጊዜ ነው። ከላይ እንደምታዩት ዴይሊ ስትሪክ ምናምን አለ። እነዚህ ነው መጨረስ ፖይንታችሁ መሰብሰብ ትችላላችሁ ማለት ነው። መጀመሪያ ሳይን ከማድረጋችሁ በፊት ቴሌግራም ላይ ገብታችሁ ሊንክ አለ። እሱን ሊንክ ነክታችሁ ስትገቡ 500 ፖይንት ይሰጣችኋል ማለት ነው። 500 ፖይንት ምን ያህል ጥቅም እንዳለው መጨረሻ ላይ ታዩታላችሁ። ጠብቁኝ ብቻ። አሁን ቴሌግራም ላይ ያለውን ሊንክ ነክታችሁ ስትገቡ ቀጥታ ወደዚህ ያመጣችኋል ማለት ነው። እዚህ ጋር ሳይን አፕ የሚለው ላይ እዚህ ጋር እንገባና ዛና ከላይ የፈለጋችሁትን ስም ትመጣላችሁ። እኔ አሁን እንደዚህ ብዬ ሙያራትኩኝ። እዛ ከታች ኢሜይላችሁን ትጽፋላችሁ። ከዛ በኋላ ከሱታች ደግሞ ፓስወርድ ትመርጣላችሁ። ፓስወርድ ከመረጣችሁ በኋላ ከዛና ይሄንን ራይት ካረጋችሁ በኋላ ኢሜይላችሁ ላይ ቁጥር ይላክላችኋል ማለት ነው። እሱን ቁጥር እዚህ ላይ አምጥታችሁ ፔስት ታረጉታላችሁ ማለት ነው። አሁን እዚህ ጋር 0 ነው የሚለው አዲስ ነው እናንተ ለማሳየት ብዬ ከፈትኩት። የእናንተ ግን በእኔ ያርጋችሁ ሊንክ ነክታችሁ ስትገቡ 500 ነው የሚለው። እንግዲህ ያለላችሁ ካለ ከታች ኮሜንት ላይ ጻፉልኝ። ሌላ ሊንክ ሲኖር እዛው ቴሌግራም ላይ ስለምለቀው ቴሌግራም ቻናሌን ተቀላቀሉ። ወደ ቪዲዮ ስመለስ እዚህ ጋር ሳይንን ካረገ በኋላ እዚህ ታች አርን ምትል ተመጣለች ማለት ነው። አርን ምትላን ስትነኩት እዚህ ጋር ብዙ አይነት ምርጫዎች አሉ። አሁን ይሄንን ምርጫ ነው። ይሄ ምርጫ እዚህ ጋር ታስክ አለ። ሰርቬይ ምናምን አብዛኛው ኦንላይን የምትሞካከሩ ካላችሁ ሰርቬይ የሚባል ነገር እንዳለ ታውቃላችሁ። አሁን እዚህ ገብታችሁ ሰርቬይ ሰርታችሁ አሁን ይሄን ሁሉ ሰርቬይ ሰራው ከስር ብራቸው ስንት ብር ነው የሚከፍሉ ይነግራሉ እና ምን ማድረግ እንዳለባችሁ እዛው ላይ ይነግራሉ። እሱን ሲጨርሱ እቺን ያክል ብር ይሰጧችኋል ማለት ነው። ይሄ ጊዜ ካላችሁ ወይ ደግሞ መድከም ከፈለጋችሁ ማለት ነው። እኔ ማሳያችሁ ቀላል ነው። አሁን ባክ እንለውና እዚህ ጋር ይሄ ሁሉ ለማድረግ ስልክ ያስፈልጋቸዋል። እኔ ግን በፒሲ ወይ በዌብሳይት ብቻ የሚሰራውን ቀላሉ ነው ማሳያችሁ። ቀላል ያልኩት ስትሪም እዚህ ጋር ስትሪም ይላል፣ ዋች ስትሪም ይል እሱን እንነካውና ያስገባናል። እዚህ ጋር ታያቸው ለዌብሳይቱ ብር ከፍለው ሰው እንዳይላቸው ያደረጉ ቲዩተሮች ናቸው ማለት ነው። በሪዋርድ ምክንያት ብር ያገኛል። እንደሌላው ጊዜ ዝም ብለን አይደለም የምናየው ማለት ነው። ስለዚህ አሁን ይሄንን አሁን ለምሳሌ ልንካ ይሄን እክቼ ስገባ አሁን እዚህ ጋር እንደምትዩት ደቂቃ 2 ኮይን ሰጣለሁ ያለኝ 2 ኮይን በደቂቃ ማለት ነው። ይሄ ማለት 10 እንኳን ባይ 20 ኮይን ማለት ነው። አንድ ሰዓት ደግሞ ባይ 120 ኮይን ማለት ነው። ይህ አሪፍ ነው። መጨረሻ withdrawal ላይ ታይታላችሁ እንዴት አሪፍ ነው። ስለዚህ ከፍታችሁት እናንተ የፈለጋችሁትን ነገር ማድረግ ትችላላችሁ። ዋናው ስትሪሙ እንዳላለከ የተመላለሳችሁ ቼክ ታረጉ ጥሩ ነው። ሌላው ግን በቃ ምንም ቁጥጥር አያስፈልግም።
እንዴት እንደሚሰራ ካሳየኋችሁ ደግሞ እንዴት እንደሚወጣ ላሳያችሁ። withdrawal የሚላል ይባላል። አብዛኛው ክሪፕቶ ኮይኖች አለ አብዛኛው ኢትዮጵያ ይጠቀማሉ የማስበው ባይናንስ አለ። በባይናንስ ማውጣት ትችላላችሁ ማለት ነው። ፔፓል ላይ ላሳያችሁ። ፔፓል ለምትይ withdrawal ሊሚቱ 1000 ፖይንት ካገኛችሁ ብሩን ማውጣት ትችላላችሁ ማለት። ይህ ደግሞ 10,000 ስትደርሱ ማውጣት ትችላላችሁ ይላል ሚኒመሙ ማለት ነው። ባይናንስ ስፔስ ነው። ባይናንስ 5,000 ነው የሚለው ማለት ነው። ከፈለጋችሁ በጊፍት ካርድ ማውጣትም ትችላላችሁ። እናንተ እንደፈለጋችሁ ሊሚት የለውም ሚኒመም እንጂ ሊሚት ስለሌለው እንደፈለጋችሁ ማውጣት ትችላላችሁ። አሁን ቅድም 500 ፖይንት ብዙ ናት ያልኳችሁ ታያችሁት። ለዛ ምንም ነገር አይዛችሁ ቴሌግራም ገብታችሁ ሊንኩን ነክታችሁ 500 ፖይንታችሁን ተቀብላችሁ ስሩ ማለት። አመሰግናለሁ። እስከ ቀጣይ ቪዲዮ ቻው።